ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የቀይ ሽንኩርት ጥብስ አሰራርን ነው። ለቀይ ሽንኩርት ጥብስ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ቀይ ሽንኩርት፣ የተፈጨ የዳቦ ዱቄት፣ ፍርኖ ዱቄት፣ ዘይት፣ የነጭ ሽንኩርት ዱቄት፣ የደቀቀ ጨው፣ ቁንዶ በርበሬ፣ ቤኪንግ ፓውደር፣ እንቁላል፣ በርበሬ፣ አሁንም የደቀቀ ጨው፣ ወተት። ይሄና ይሄ ለመስሪያ እቃዎች ናቸው። እንግዲህ ቢላዋና መክተፊያ የሚያስፈልገኛል። የሚያስፈልጉት ነገሮች እነዚህ ናቸው። እያንዳንዳቸው እየሰራሁ አሳያችኋለሁ። ምክንያቱም እንዲሁ አሁን ይሄ ከዚህ ብላችሁ ሊገባ ስለማይችል እያንዳንዱ በተራ በተራ እሰራለሁ። ተከታተሉ። ሽንኩርቱን ልጬ አጥቤ አዘጋጅቻለሁ። እጄን ታጥቤያለሁ። ምግብ ስንሰራ እንግዲህ እንደተለመደው የምንሰራበት እቃም ሆነ የኛ እጅ እስከነ ልብሳችን አይቀር ንጹህ መሆን አለበት። ስለዚህ እኔ ንጹህ ሆኜ ስራዬን እጀምራለሁ ማለት ነው። በክብ ነው የምቆርጠው። አሁን ለምሳሌ ይቺ ስስ ናት፣ በኋላ ነግራችኋለሁ። ትንሽ ሰፋ እያረኩኝ መቁረጥ አለብኝ ማለት ነው እንዲመቸኝ። በዚህ መልኩ ነው የምንቆርጠው። ሰፋ ስል ይኸውላችሁ ከዚህ ጀምሮ እስከዚህ ያለውን ስፋት ነው። እንደዚህኛው በጣም ቀጭን ከሆነ አይመቸንም ማለት ነው። ብዙም ደግሞ ሊይዝልን አይችልምና ትንሽ ሰፋ አድርገን እንከትፋለን። ይሄን አልፈልገውም። ይሄንን እንዲህ ከከተፍኩ በኋላ እዚህ ውሃ አዘጋጅቻለሁ እዚህ ጋር ማለት ነው። እዚህ ውሃ ውስጥ አደርገዋለሁ እንዲህ እያረኩኝ እና ሁሉንም በዚህ መልኩ ከትፌ እጨርሳለሁ። እንደዚህ እየለየው ማለት ነው። ይቺ መሀሏ አትመችም፣ ስለዚህ አልፈልጋትም ማለት ነው። ቀስ ብዬ እንዳይበጠስ ውሃ ሲነካው ለቀቅ ይላል እና በዚህ መልኩ እየከተፍኩ እጨርሳለሁ። አሁን ይሄ እንዲህ ለመያዝ አይመቸኝምና አዞረዋለሁ እንዲመቸኝ። ይሄንን ሁለት ቦታ ለማስተካከል እንደዚህ እንደ አመችነቱ ማለት ነው። እነዚህ አይሆኑኝም። ሌላ ስራ እንሰራበታለን ከትፈን ንጹህ ሽንኩርት ስለሆነ። እሺ አሁን ይሄን ሽንኩርት አስተካክዬ ጨርሻለሁ። ሁሉንም ብትናርጌ ይዘፍዘፍ ይቆይ። አሁን ወደሚቀጥለው ስራ እሄዳለሁ። ይሄ ፍርኖ ዱቄት ነው። በሌላም የዳቦ ዱቄት መጠቀም ይቻላል። ይሄንን እንመጥናለን። አሁን እዚህ ላይ ነጭ ሽንኩርት የሚበቃውን አይቼ ማለት ነው። ምክንያቱም ሽንኩርቱ ምን ያህል ነው የምጠብሰው ምን ያህል ነው ብዬ ማሰብ አለብኝ ለመቀመም። ነጭ ሽንኩርት ለዳቦ ቆንጆ ነው። ጨው ለማጣፈጫ ትንሽ ከሚበዛ ቢያንስ ይሻላል። ቁንዶ በርበሬ ይበቃል። በመቀጠል ደግሞ ቤኪንግ ፓውደር ይሄ ይበቃዋል። ከግማሽ ትንሽ ከፍ ይላል። እስቲ ትንሽም ልጨምርበት፣ ምንም አይደለም። ቢበዛም እንዲነፋ ያደርገዋል እንጂ። አሁን በደረቁ አቀላቅለዋለሁ። አሁን ደግሞ እነዚህን እንቀላቅላለን። መጠናቸው የምንጠብሰውን ሽንኩርት ይወስነዋል ማለት ነው፣ ብዙ ትንሽ የሚለውን። ስለዚህ በዛ መሰረት እጀምራለሁ እኔ።
ቅደም ተከተል የለውም። መጀመሪያ እንቁላሉን እሰብራለሁ። በአንድም እንቁላል መስራት ይቻላል ትንሽ ከሆነ የምንሰራው። እንቁላሉ ትክክለኛ ንጹህ መሆኑን ማረጋገጥ ያስፈልጋል ማለት ነው። ስለዚህ ንጹህ ነው። እንቁላል ሰብሬ የማየው እኔ እንደ አገራችን ነው። እዚህ ላው ላይ ይጻፋል፣ አንብቦ መረዳት ይቻላል ማለት ነው። አገራችን ከሆነ ግን በዚህ መልኩ ንጽህናውን አረጋግጠን ነው እዚህ የምንሰራው እቃ ላይ እንቁላሉን ማድረግ ያለብን። አሁን ይሄ ንጹህ ነው። የሚቀጥለው በርበሬ ጨምራለሁ። ትንሽ ለመልክ ነው። እዚህ በርበሬን ለምሳሌ እንደ ፈረንጅ ቃሪያ የመሳሰሉትን አድርቀው በዱቄትነት ይቀይሯቸዋል ካለምንም ቅመምና ልክ እንደ ከለር ተጠቅመው ብዙ ነገር ይሰሩባቸዋል። እኔ በራሳችን በርበሬ ነው ተቀምሞ በተዘጋጀ በርበሬ ነው የሰራሁት። ጨው አሁንም ለእንቁላሉ ብቻ እንቁላል ጨው ስለማይችል ትንሽ ነው የማደርገው። ወተት መብዛት የለበትም፣ እሱም ይበቃል። ይሄኛው እመታዋለሁ ማለት ነው ወይም እቀላቅለዋለሁ። በእንቁላል መምቻ መምታት ይቻላል፣ በማንኪያም እንደዚህ ማድረግ ይቻላል ማለት ነው። መጀመሪያ ይሄንን እንዲመች አስኳሉን መበጥበጥ ያስፈልጋል። እንደዚህ አድርጌ አቀላቅልና እንገናኛለን። እሺ አሁን ሽንኩርቱን እናዘጋጃለን እና እያንዳንዱ እያየን ከውሃው እንለየዋለን ማለት ነው። ስስ አለ እዚህ ጋር ሽንኩርት ስንከትፍ እንደምታዩት ስስ ነገር ካለ እሱን እናነሳለን። እስካሁን በአጋጣሚ አላገኘሁም፣ እሱን እየፈለኩ ነው። ይሄ ተበጥሷል፣ አይሆንም። በቃ ሁሉንም እንደዚህ አድርጌ እንገናኛለን። አሁን የሚቀጥለውን ስራ እንሰራለን። ሽንኩርቱን መጀመሪያ ይሄ ያዘጋጀነው ውህድ አለ፣ እንደዚህ እናደርገዋለን ማለት ነው። ከዛ በኋላ እዚህ እንቁላሉና ወተት ውስጥ በደንብ ነው የምንነክረው። በመቀጠል የዳቦ ዱቄት ውስጥ ይህንን የዳቦ ዱቄት በስጋ መፍጫ መፍጨት ይቻላል፣ አድርቆ ዳቦውን ማለት ነው። ካልሆነም በየሱቁ ሞልቷል ይገዛል እና ውስጡ ሁሉ እንዲደርሰው በደንብ እንደዚህ ማድረግ ያስፈልጋል። አሁን ይሄ በቅቶታል፣ እዚህ ያደርጋለሁ። አሁንም እንደዛው የተዘጋጀው ሽንኩርት እስከሚያልቅ ድረስ እንደ መጀመሪያው እያረኩኝ ነው የምጨርሰው ማለት ነው። በደንብ ዱቄቱን መያዝ አለበት። ከዛ በኋላ እዚህ ውስጥ ረጋ አብዬ በደንብ እንዲዋሃድ ሽንኩርቱን እንዲሸፍን ማድረግ አለብኝ። ቶሎ እዚህ ላይ አሁን እዚህ ላይ ነው በጣም መጠንቀቅ ያለብኝ ማለት ነው። ቀስ ብዬ እንዳይራገፍ እንደዚህ አስቀምጣለሁ። በዚህ መልኩ ሁሉንም እጨርስና እንገናኛለን። አሁን የምንጠብስበት ጊዜ ነው። ሌላው ስራ ተሰርቶ አልቋል። ዘይቱን እጨምራለሁ። ዘይቱና መጥበሻው ከውሃ ጋር መገናኘት የለበትም። እሳቱን ለኩስና ዘይቱ ሲፈላ እንገናኛለን። እሺ አሁን እጨምራለሁ።
አሁን አጋም መስሏል። ብዙም አልቆየሁበትም፣ ቶሎ ነው አጋም የመሰለው። አሁን በስሏል። ሁሉንም አይቻለሁ፣ አወጣዋለሁ። እሺ አሁን ሁሉንም በዚህ መልክ ጠብስና እጨርሳለሁ። እንገናኛለን። የሽንኩርት ጥብሴን ሰርቼ ጨርሻለሁ። መታወቅ ያለበት ምንድነው? ሽንኩርቱ በውህዱ መሸፈን አለበት። ስለዚህ ዱቄቱን ከዛ እንቁላሉን ከዛ የዳቦ ዱቄቱ ላይ ስናድበለብለው ሽንኩርቱ በደንብ እንዲሸፈን ጊዜ ወስዳችሁ ነው መሸፈን ያለባችሁ። እንቁላል የማጣበቅ ባህሪ ያለው ይረዳል። ያንን ደግሞ ጥብቅ አድርጎ እንዲይዝ ማለት ነው። ወተቱ ግን መብዛት የለበትም። ትንሽ ጠብ ነው የምታደርጉት። ሌላው በመናበስልበት ጊዜ ወዳው ነው የሚበስለው። እንዳያር እዛው ቆማችሁ በደንብ ማገለባበጥ መቻል አለባችሁ። እና አጋም ሲመስል ብሎም ደግሞ እናንተ እንደምትፈልጉት ጠቆርም ስስም ያለ ቡኒም ይሁን እንደዛ አርጋችሁ ታበስላላችሁ። ያው ዘይቱን እንዲመጥ የሚመጥ ወንፊት ላይ ወይም ደግሞ የወረቀት ፎጣ ላይ ታረጋላችሁ። ይሄው ነው እንግዲህ ቆንጆ ነው። ተወዱታላችሁ፣ ሞክሩ። የዛሬ የሽንኩርት ጥብስ ስራዬን ሰርቼ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።